የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ይህ ሳምንታዊው የኢትዮጵያ ትሰራለች ዝግጅታችን ነው። ዛሬ አንድ ልዩ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ የኢፌዴሪ የስራና ክህሎት ሚኒስትር ዴኤታ የሆኑት አቶ ንጉሱ ጥላሁን ናቸው። አቶ ንጉሱ ጥላሁን ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ። አመሰግናለሁ እኔም ስለጋበዛችሁኝ። እንግዲህ ባለፈው አንድ ዓመት ውስጥ አገራችን ላይ በነበረው ግጭት ምክንያት ወራሪው የትግራይ ቡድን ወሮ በያዛቸው አካባቢዎች ላይ የተለያዩ ንብረቶችን የግለሰብም የመንግስትም ንብረቶችን ሲያወድም ነበር የቆየው። ሆስፒታሎችን እንዲሁም ደግሞ ሌሎች መገልገያዎችን እያወደመ ነበር የነበረው። ዛሬ ግን ልናነሳ የወደድ ነው ከስራ ረገድ የእናንተ ሚኒስትር ከዚህ ጋር ስለሚገናኝ ስራን በተመለከተ ከማህበረሰብ እስከ መንግስት ድረስ ስራን መስራት፣ ስራን መፍጠር የሚያስችሉ ጉዳዮች ላይ ምን አይነት ጉዳት አደረሰ? ይሄ ቡድን ጦርነት ካወጀ በኋላ በርካታ የግለሰብ ከትናንሽ የግለሰብ ሀብቶች እስከ ትልልቅ በርካቶችን ሺዎችን የስራ እድል የፈጠሩ በርካታ ምርቶችን የሚያመርቱ ለሀገር የውጭ ምንዛሬ የሚያስገኙ እና በኢኮኖሚ ውስጥ ሁነኛ ሚና የሚጫወቱ የኢኮኖሚ አውታሮችን አውድሟል። ሁላችንም እንደምንረዳው በተናጠል በጣም ዝቅተኛ የሚባሉ እና ከእጅ ወደ አፍ ኑሮ ላይ የተመሰረቱ ግለሰቦችን ጭምር አጥቅቷል። ለምሳሌ ብንወስድ በገጠር የአርሶ አደሩን በሮች ሳይቀሩ ማረሻ በሬዎች ሳይቀሩ አውድሟል፣ አርዶ በልቷል። እልፍ ሲል ደግሞ እጅግ ጭካኔና ግፍ በተሞላበት ሁኔታ የአርሶ አደሩን ማረሻ በሬዎች በጥይት አረር ገድሏል። አይተናል ይህንን። በጎቹን ፍየሎቹን ከአርሶ አደሩ ቤት እንደዚሁም ደግሞ የተዘጋጀ ምግብና በዝግጅት ላይ ያለ ምግብ ሳይቀረው ወስዶ በልቷል። ከዛ ባሻገር ደግሞ አውድሟል። የሚበላውን በልቷል፣ የሚወሰደውን ወስዷል፣ የሚጫነውን ጭኗል፣ የቀረውን ደግሞ አውድሟል። ሕይወት ያለውን ገድሏል፣ የሚቃጠለውን አቃጥሏል፣ የሚሰበረውን ሰብሯል። ይሄ እንግዲህ በአንድ በገጠር ከሚኖር አርሶ አደር ቤት በኪሱ ከምትገኝ አንድም ሁለትም አስርም ሀያም ሀያ አምስትም ብር ጀምሮ በቤቱ ያለውን ንብረት መዝረፍና ማውደም ጀምሮ እስከ ትልልቆቹ የሚገለጽ ነው ማለት ነው። በከተሞቻችን በእለት ተዕለት የጉልት ስራ ሰርተው በሚኖሩ የጀበና ቡና ፍልተው በሚኖሩ ቆሎ በሚሸጡ የተለያዩ ጥቃቅን ስራዎች ላይ የተሰማሩ መደበኛ የኢኮኖሚ አውታር የሌሏቸው ግን ደግሞ የዕለት ጉሮሯቸውን የልጆቻቸውን ጉሮሮ የሚዘጉ እናቶችና ወጣቶችን ጭምር የዕለት ጉሮሯቸውን መድፈኛ መዝጊያ እንቅስቃሴያቸውን ገጥቷል፣ አውድሞባቸዋል። ከዛ ባሻገር በየከተሞቹ በየአካባቢዎቹ የንግድ ተቋማት፣ ሱቆች፣ የመስሪያና መሸጫ ቦታዎች ወድመዋል፣ ተዘርፈዋል። እልፍ ሲልም የትላልቅ መደብሮች፣ የንግድ ተቋማት፣ ሆቴሎች እና የተለያዩ ማህበራዊ አገልግሎት የሚሰጡ የቢዝነስ ተቋማትን አውድመዋል። እንዲያም ሲል በተለይም በአማራና በአፋር አካባቢ ያሉ ትልልቅ ኢንዱስትሪዎችን ጭምር ለብሺዎች የስራ እድል የፈጠሩ ኢንዱስትሪዎችን ጭምር አውድሟል፣ ፈታቶ ጭኗል፣ አንዳንዶቹንም እንዲቃጠሉ አድርጓል። ይሄ በአጠቃላይ ሲወሰድ ጥፋቱ በዝርዝር እየተጠና ነው፣ በዝርዝር የሚታይ ነው። አንዳንዶቹን በአይናችን አይተናቸዋል። እውነትም ሰው ይህንን ያደርጋል ወይ? የሰው ልጅ አእምሮ ያለው የሰው ልጅ መቼም ዘራፊ ይዘርፋል፣ አጥፊ ያጠፋል። የጥፋትም የዘረፋም ልክ አለው እና ከአንድ አርሶ አደር ቤት ዱቄት፣ ከአንድ አዛውንት ሽማግሌ ኪስ አስርም አምስትም ብር የሚለቃቅም ተሰምቶም ታይቶም አይታወቅም። እንዲያም ሲል ሰዎች እንደ ዘበት ሲናገሩት ቀልድ ይመስላል እንጂ በተጨባጭ እኔም ራሴ ሄጄ ባየሁበት አንዳንድ አርሶ አደሮች ቤት እንጀራ ሲያጣ ሊጥ ወስዷል።
ዱቄት ወስዷል እና አንዳንድ አርሶ አደሮች በቤታቸው ባዶ ሆኖ ዶሮም ጭምር ተወስዶባቸው በጎችም ፍየሎችም ጭምር ተወስዶባቸው በሬዎቻቸው ታርደው ተበልተውባቸው አንዳንዶቹም ተገድለውባቸው ምንድነው የተጎዳችሁት ምንድነው የሆናችሁ ብለ ስትጠይቃቸው ምንም ያልሆነው ነገር የለም ብሎ አርሶ አደሮች ይናገራሉ ነግረውናል። ይሄን በተጨባጭም ቅሪቶቹም ምልክቶቹን አይተናል። ስለዚህ የጥፋት ቡድኑ ከኢኮኖሚ አቋያ በተለይም ደግሞ ከተፈጠሩ የሥራ ዕድሎች አቋያ ከለት ተለት የሥራ ሁኔታዎች አቋያ ሲወሰድ እጅግ ወደር የሌለው ከትንሽ ከአንድ ግለሰብ እስከ ትልልቅና በርካታ ሥራዎችን የፈጠሩ ለሽዎች የሥራ ዕድል የፈጠሩ ተቋማትን ነው ያወደመው። ስለዚህ በሀገር ደረጃ በየአመቱ እንደምናደርገው የሥራ አጥነትን ችግር ለመቅረፍ አቅደን እየተንቀሳቀስን ነው። ወደ ስራ በመግባት ላይ በነበርንበት ወቅት እና ከስራ ውጪ የሆኑ ወገኖቻችን የስራ እድል እንዲመቻችላቸው ለማድረግ ሁነኛ ቅር ተዘጋጅቶ ወደ ስራ ለመገባት በዝግጅት ላይ ባለበት ወቅት የተፈጠሩ የስራ እድሎችን በማምከንና ምስቅልቅሉን በማውጣት የተፈጠሩ የስራ እድሎች ብቻ ሳይሆን ሊፈጠሩ የታሰቡ ሐሳቦችንም እንዲመክኑ ያደረገ ስለሆነ በግለሰቦችም በተቋማትም በአካባቢዎችም በድርጅቶችም እንደዚሁም በሀገር ደረጃ ከኢኮኖሚ በተለይም ደግሞ ስራን ከሚመለከቱ ጉዳዮች አኳያ እጅግ ግዙፍ ዘግናኝና የማይጠበቅ ሰው ሊያደርገው ይችላል ጥፋት ሊጠፋ ይችላል ተብሎ በማይታሰብ ደረጃ በርካቶችን የስራ ባለቤት የሆኑ ዜጎቻችንን ከስራ ውጪ እንዲሆኑ ያደረገና አገሪቱን በዚህ ረገድ በበርካታ አመታት ወደ ኋላ የመለሰ ተግባር አከናውኗል ብሎ ማጠቃለል ይቻላል። በአጠቃላይ በጥፋት ደረጃ ሲገለጽ የወጣቶች ስራ የሚለማመዱባቸው ስለ ስራ የሚማሩባቸው የቴክኒክና ሙያ ተቋማትም ወደማቸውን በተለያዩ መገናኛ ብዙሃን እየሰማን ነበረ። እርሶም ደግሞ ወደ ግንባር ሄደው ሲመለከቱም ነበረ፣ የተለያዩ ሪፖርቶች የሚደርሶታል እና እነዚህ ተቋማት ላይ የደረሰው ጉዳት ምን ድረስ ነው? እንግዲህ የጥፋት ቡድኑ የሚያተኩርባቸው ተቋማት እነዚህ ናቸው ተብሎ ለይቶ መናገር አይቻልም። ወጣቱ እጁን ሊያፍታታ የሚችልበት እውቀት ሊያገኝ የሚችልበት ክህሎት ሊጨብጥ የሚችልበት እና ክህሎትና እውቀት ካገኘ በኋላ ወደ ስራ ሊሰማራ የሚችልበት መንገድ በእነዚህ የቴክኒክና ሙያ ተቋማት ነው። እነዚህን የቴክኒክና ሙያ ተቋማት እንደ ማንኛውም ተቋም በደረሰባቸው ሁሉ ቦታዎች ሁሉ የውድመት ሰለባዎች ነው ያደረጋቸው። ይሄም ቢሆን በእኛም መስሪያ ቤት በፌደራል ደረጃ በተቋቋመ ግብረ ኃይልም እየተጠና ነው። በዝርዝር የትኛው ተቋም ምን አይነት ማሽን ነበረው፣ ምን አይነቱ ማሽን ተወሰደ፣ ምን አይነቱ ተበላሸ፣ ምን አይነቱ በትንሽ ጥገና ሊሰራ ይችላል፣ ምን አይነቱ ደግሞ ቶታል በአጠቃላይ ከስራ ውጭ ሊሆን ይችላል፣ በዚህ ምክንያት የትኛዎቹ ኮሌጆች የትኞቹ ተቋማት ስራ ጀምረው ስልጠና ሰጥተው ወጣቶችን አዘጋጅተው ወደ ስራ ሊያሰማሩ ይችላሉ የሚል ጥናት መጠናትና ከዚህ ጥናት ተነስቶ ውሳኔ መወሰን ይገባል። መስሪያ ቤታችንም ይህንን ኃላፊነት ወስዶ እየሰራ ነው። የተቋማት ልየታ፣ የጉዳት ደረጃ ልየታ፣ ከዛም ደግሞ መፍትሄውስ ምንድን ነው የሚለውን ግለሰቦች፣ ተቋማት፣ መንግስት፣ የተለያዩ ድርጅቶች ሊሰሯቸው የሚችሉ ስራዎችና እነዚህ ተቋማት ሊያንሰራሩ ሊቋቋሙ እና ተመልሰው ሊያገግሙ የሚችሉበትን ስትራቴጂ የመንደፍ ስራ ይሰራል ማለት ነው። እስካሁን ባለው መረጃ ግን በግርድፉ በእነዚህ ተቋማት ላይ የደረሰው ጉዳት የትየለሌ ነው። በጣም በሚያሳዝን ደረጃ ማንም ሰው የትም ይሁኔት ሊጠቀምባቸው ይገባና ይችል የነበሩ ማሽኖች የማይጫኑትን ሰው እንዳይጠቀምባቸው እንዳይማርባቸው እና ፋይዳ እንዳይኖራቸው ለማድረግ እያንዳንዳቸውን ሰባብሮ ከቦታቸው አጥፍቶ ሊንቀሳቀሱ የማይችሉበት ደረጃ ላይ አድርሶ ነው የሄደው። ስለዚህ የቴክኒክና ሙያ ተቋማት በአጠቃላይ እንደ ሌሎች የመንግስት እና የሕዝብ መገልገያ ተቋማት የጥፋቱ ሰለባ ናቸው ማለት ነው። ይሄ ወራሪ ቡድን በቆየባቸው አካባቢዎች ላይ ያደረሰው ጉዳት ከግለሰብ እስከ መንግስት ተቋማት እስከ ትልልቅ ተቋማት ድረስ የሚደርስ ነው። ይሄ አጠቃላይ ጉዳቱን ወደ ስራ ስንመነዝረው
በግለሰብ ደረጃ እንዲሁም ደግሞ ያ ውድመት የደረሰበት ማህበረሰብ ላይ አጠቃላይ ሲደመር ሀገር ላይ የሚያደርሰው ጉዳት እስከምን ድረስ ነው? እንግዲህ በመጀመሪያ ደረጃ ያው ይሄ ቡድን አጥፊ ነው፣ አውዳሚ ነው፣ ከጥፋትና ከውድመት ባሻገር አሸባሪ ነው። ህብረተሰቡን ሊያሸብሩ የሚችሉ የሀገር ሀብትና ንብረት፣ የህዝብ ሀብትና ንብረት ሊያወድሙ የሚችሉ የህዝብ ሞራል ሊነኩ የሚችሉ ያላቸውን ማናቸውም ተግባራት ፈጽሟል። በአንድ ሆቴል ውስጥ ሆቴሉ ደረጃው ምንም ይሁን ምን፣ በአንድ ምግብ ቤት ውስጥ ምግብ ቤቱ ደረጃው ምንም ይሁን ምን የሆኑ ያህል ሰዎች ስራ እድል ተፈጥሮላቸዋል። የኑሮ መሰረታቸው ከዛ ሆቴል ከዛ የንግድ ተቋም ጋር ሆኗል። ስለዚህ እነዚህ ግለሰቦች የኑሮ መሰረታቸው እንዲናጋ ነው ያደረገው። በዛ ሆቴል ውስጥ በተለያየ ደረጃ የተሰማሩ ወገኖች ከስራ ውጭ እንዲሆኑ ነው ያደረገው። ከዚህ ባሻገር ይሄንን ሆቴል በአመታት የገነባ ሀብት ያፈራ ሆቴሉን ሆቴል ያደረገ ብቃት ያለው አገልግሎት እንዲሰጥ ያደረገ ባለሀብት ሀብቱ በመውደቡ ምክንያት ወደኋላ እንዲመለስ ነው ያደረገው። ስለዚህ ከዛ የሆቴል ባለቤት ይህንን ፋብሪካም ኢንዱስትሪም ልንለው እንችላለን፣ ከዚህ የፋብሪካ ከዚህ ሆቴል ባለቤት በዛ ሆቴል ውስጥ ትንሽ አገልግሎት እየሰጠ የዕለት ተዕለት ኑሮውን የሚኖር አንድ ዜጋ ወይም አንዲት ወጣት ከስራ ውጭ እንድትሆን አድርጓል። በጥቅሉ ሲወሰድ ደግሞ ይሄ ሀብት የግለሰብ ይሁን የህዝብ ይሁን የልማት ድርጅቶች ይሁን የማንም ይሁን የማን የሀገር ሀብት ነው። ስለዚህ በአንድ ግለሰብ የኑሮ የዕለት ተዕለት የኑሮ መሰረቱን በዛች ተቋም በዛ ሆቴል በዛ ፋብሪካ ላይ ያደረገ አንድ ግለሰብ ህይወት ብቻ ሳይሆን በትልቁ ሲወሰድ ደግሞ የአገር ሀብት እንዲወድም በአጠቃላይ ሲወሰድ ኢትዮጵያን እንድትፈራርስ የሚመኛትን ኢትዮጵያ በኢኮኖሚ እንድትሽመደመድ ወደፊት መራመድ ሳይሆን ወደኋላ እንድትሄድ የማድረግ እኩይ ዓላማ ስለነበረው ይሄ ከግለሰብ እስከ ትልቅ ተቋም ከትልቅ ተቋም እስከ ሀገር ተጽዕኖ በትልቁ ሲወሰድ በሀገር ደረጃ የሚገለጽ ነው። በጣም በጥቂቱ በትንሹ ሲወሰድ ደግሞ በአንድ ግለሰብ የሚገለጽ ነው። ይሄ በተለይም ደግሞ አንዳንድ አካባቢዎች ግዙፍ ኢንዱስትሪዎች ምርቶቻቸውን ወደ ውጭ የሚልኩ ከውጭ የሚገቡ ምርቶችን ያስቀሩ የውጭ ምንዛሬ የሚያስገኙ ናቸው። ስለዚህ እነዚህ የውጭ ምንዛሬ የሚያስገኙ ትልልቅ ኢንዱስትሪዎች ጭምር እንዲወድሙ ማድረጉ አገራችን የውጭ ምንዛሬ እንድታጣ አድርጓታል። ከውጭ የሚገቡ ምርቶችን የሚተኩ ኢንዱስትሪዎች ደግሞ ከምርት ውጭ በመሆናቸው እነዛን ምርቶች ወደ ሀገር ውስጥ ለማስገባት እንገደዳለን ማለት ነው። ስለዚህ ጉዳቱ የትየለሌ ነው። ይህ የዘራፊ ቡድን በተሰማራባቸው አካባቢዎች አሁን እርስዎ ሲሉት እንደነበረው ዝግጅት አድርጎ የሰለጠኑ ሰዎችን ይዞ መጥቶ ከተዋጊዎቹ ጀርባ ዘርፈው የዘረፉትን ወደኋላ የሚመልሱ ሰዎችን ይዞ ሲመጣ ምንድን ነበር አላማው? ምንድን ነው አላማው? እንግዲህ አላማው በተደጋጋሚ ተገልጿል። አላማው የሚመነጨው ከአሸባሪው ቡድን ባህሪ ነው። ይሄ አሸባሪ የትግራይ ወራሪ ቡድን ዋናው ባህሪው በዚህ ጦርነት ሂደት ውስጥ ፍንትው ብሎ የወጣው የምን ያህል ኢትዮጵያን ለመበተን፣ ኢትዮጵያን ለማፍረስ፣ ኢትዮጵያውያንን ለማዋረድ እና አብረን እንዳንቀጥል ወደፊትም እንዳንራመድ የሚፈልግ የኢትዮጵያና የኢትዮጵያውያን ጠላት መሆኑን በግልጽ ያሳየ ማንነት ስላለው ዓላማው ከዚህ ነው የሚመነጨው። ሁለተኛው ትልቁ ዓላማው ኢትዮጵያን የማፍረስ ሰዎች ኢትዮጵያን ለማፍረስ ሲባሉ ሩቅ ይመስላቸዋል፣ ወይም ደግሞ ገዘፍ ያለ ለመረዳትም አስቸጋሪ የሆነ አድርገው የሚወስዱ ሰዎች ያጋጥማሉ። ብዙ ሳናወሳስበው አንድን ቤተሰብ፣ አንድን አካባቢ፣ አንድን ተቋም በማፍረስ ይገለጻል ማለት ነው። ሁለተኛው ዋነኛው ባህሪው መገለጫው ይሄ ቡድን ዘረፋ ነው፣ ዘራፊ ነው። ዘራፊ ነው ሲባል በትልቁ ሲወሰድ ሲገመገም
በስልጣን ላይ በነበረበት ጊዜ ወደ በረሃ ከአመራር ማማው ላይ ከመሪነት ማማው ላይ ይሄ ቡድን እንዲወርድ ያደረገው አንደኛው ዘራፊነት ነው፣ ሌብነት ነው። ይሄ በውስጥ በህዝቡ ቅሬታ፣ በህዝቡ ብሶት፣ በህዝቡ ጩኸት ዋጋ በመክፈል በደም በህይወት በአጥንት የሚገለጽ ዋጋ በመክፈል የተገፋና የተወረወረበት ዋነኛው ምክንያት ቡድኑ ዘራፊ መሆኑ ነው። ቡድኑ ለፍትሃዊነት ለእኩልነት የማይመችና ያልተፈጠረ መሆኑ ነው። ይሄም በመሆኑ በዚህ ባህሪው ሲባል እንደነበረው ሲገመገም እንደነበረው መርከብ ዘርፏል፣ የኢትዮጵያን ሀብት ዘርፏል፣ መርከብን የሚያክል ሀብት ዘርፏል፣ የህዳሴ ግድቡን የሚመስል ሀብት ዘርፏል፣ ትልልቅ ፕሮጀክቶችን ዘርፏል። በእያንዳንዱ የኢትዮጵያ አካባቢ በማንኛውም የኢንቨስትመንት መልክ ሀብት ዘርፏል። መገለጫው የሶማሌን ሀብት በመዝረፍ ነው፣ የደቡብን ሀብት በመዝረፍ ነው፣ የጋምቤላን የቤኒሻንጉልን መሬትና ማዕድናት በመመርኮዝ መዝረፍ ነው፣ የኦሮሚያን የአማራን ሀብት የአፋርን ሀብት ጨውን ፖታሹን መዝረፍ ነው፣ በአጠቃላይ ኢትዮጵያን መዝረፍ ነው። ይሄ ባህሪው ወዴት ወሰደው? ወደ ገደል ወረወረው። ገደል ከተወረወረ በኋላ መቶ አፈር ልሶ ከተመለሰ በኋላ በተጨባጭ ያደረገው ማድረግ የሚችለውን ነገር ነው ያደረገው ይሄ ቡድን። ስለዚህ መገለጫው ሁለተኛው ምንድን ነው? ዘራፊነት ነው። ዘራፊነቱ ባህሪያዊ ነው። በዚህ ጦርነትም አሳይቷል። በስልጣን ላይ በነበረበት ጊዜ ከስልጣን ከመገፋቱ በፊት በነበረበት ጊዜ ከኢትዮጵያ በዘረፈው ሀብት በአዲስ አበባም ቤትም ከአቧራ ላይ ተነስቶ የተቆለሉ ህንፃዎች ምስክሮች ናቸው። ስለዚህ ዓላማው ምንድን ነው ብለህ ለጠየከኝ፣ ዓላማው መዝረፍ፣ ዓላማው ህዝብን አንገት ማስደፋት፣ በተለይም የአማራን ህዝብ አንገት ማስደፋት፣ ሂሳብ ማወራረድ እንዳለው አንገት ማስደፋት፣ ማጎሳቆል፣ መዝረፍ፣ ያለውን ማሳጣት ነው። በጣም ጥሩ። ይህን ጦርነት ሀገር ሊያፈርስ የመጣን ሀገሬን አላስፈርስም ያለ በሀገር ውስጥ ያለም በሌላው ዓለምም ያለ ኢትዮጵያዊ ደግሞ በአንድነት ቆሞ ለመመከት ችሏል። መሳሪያ ይዞ በረሃ መውረድ የቻለው መሳሪያ ይዞ በረሃ ወርዷል። ሌላው ደግሞ ደም ለግስ ሲባል ደም ለግሷል። ለሰራዊቱ ደጀን ሁን ሲባል ውሃ እያቀረበ እህል እያቀረበ በውጭው ዓለም ያሉ ሰዎችም ደግሞ እየወጡ በየኤምባሲዎች ይሄን ጉድ እው እያሉ ነበረ። ኢትዮጵያውያኖች በአንድነት የቆሙበት ጊዜ ነው። ይሄ በአንድነት ቆመው ሀገርን ከዚህ አጥፊ ቡድን ለማዳን ተችሏል። ከዚህ በኋላ ደግሞ እነዚህ የፈረሱ ነገሮችን ለመገንባት ከእያንዳንዱ ህብረተሰብ፣ ይህንን ኃይል ካሳየው ህብረተሰብ፣ ይህንን አንድነት ካሳየው ህብረተሰብ ምን ይጠበቃል? ይህንን በማስተባበር ረገድስ መንግስት ምን እየሰራ ነው? ዜጎች ስራ ነበራቸው፣ ትናንት ከስራ ውጭ ሆነዋል። ዜጎች ለበርካቶች የስራ እድል ፈጥረው ነበረ፣ እነዚህ የመከኑባቸው ሁኔታዎች አሉ። ዜጎች ጥረው ግረው ያፈሩት ሀብት ነበራቸው፣ ይሄ ቡድን አውድሞባቸዋል። እናም በዚህ ምክንያት በጦርነቱ ምክንያት በርካቶች ከቤት ንብረታቸው ተፈናቅለው ተሰደው ከቤታቸው ውጭ ይኖረዋል ለወራት። እነዚህ ወገኖች ሀብታቸው፣ ቤታቸው፣ ትዳራቸው የተበተነባቸዋሉ። ስለዚህ የሚቀጥለው ምዕራፍ እነዚህን ወገኖች በሁሉም መልክ የማቋቋም ነው፣ በስነ ልቦና የማቋቋም ነው፣ የመገንባት ነው፣ በማህበራዊ እንቅስቃሴ የመደገፍ ነው፣ በኢኮኖሚ የመደጋገፍ እና ስራቸውን ላጡ የስራ እድል መፍጠር ነው፣ መክፈት ነው፣ ተቋም ለወደመባቸው ተቋሞቻቸውን መልሶ መገንባት ነው። በዚህ ረገድ አሁንም እንደ ጦርነቱ ሁሉ መንግስት ብቻውን የሆነ አካባቢ፣ የሆነ ክልል፣ የሆነ ህብረተሰብ ወይም አንድ ግለሰብ የሚወጣው አይደለም። ርብርብ ይጠይቃል፣ አንድነት ይጠይቃል፣ አብሮነት ይጠይቃል። ይሄ ለማንም ግልጽ ነው። ስለዚህ በዚህ አጋጣሚ በሀገር ውስጥም በውጭም ያሉ አሁን በጣም ጥሩ ጥሩ ጅምሮች እንቅስቃሴዎች አሉ። ከየትኛውም የሀገራችን ጫፍ የተፈናቀሉ ወገኖቻችንን ምግብም ልብስም ልዩ ልዩ ቁሳቁሶችን በመያዝ ያሉበት ቦታ ድረስ ደብረ ብርሃን በነበሩ ሰዓት ከአላማጣ፣ ከቆቦ፣ ከወልዲያ፣ ከደሴ
ከኮምቦልቻ፣ ከአጣዬ፣ ከከሚሴ፣ ከሸዋሮቢት፣ ከደብረሲና የተፈናቀሉትን በየደረጃው ባሉበት ደብረ ብርሃን በነበሩበት ጊዜ ደብረ ብርሃን አንዱ ግንባር የነበረው ተፈናቃዮችን ማስተናገድ፣ እነሱን መጠለያ መስጠት፣ ምግብ ማቅረብ፣ ልብስ ማቅረብ፣ ቁሳቁስ ማቅረብ ነበር። በዚህ ኢትዮጵያውያን ተረባርበዋል። ከጦርነቱ በኋላ ቦታዎች ሲለቀቁ ዜጎች ወደ ቦታቸው በሚመለሱበት ሰዓት መንግስትም ግለሰቦችም ተቋማትም እየተከተሉ ባሉበት የማቋቋም እንቅስቃሴው ተጀምረዋል። አሁን በምንገኝበት ሰዓት ተፈናቃዮች ደሴ ሲሄዱ ደሴ ተከትሎ፣ ወልዲያ ሲሄዱ ወልዲያ ተከትሎ የተለያዩ ድጋፎችን ማድረግ ተጀምሯል። ይሁን እንጂ ይሄ የዕለት ድጋፍ የዕለት ደራሽ ድጋፎች እንጂ ከተሞቹን፣ አካባቢዎቹን፣ ተቋማቱን ኢንቨስትመንት ጨምሮ መልሶ ማቋቋምና እንደገና ወደ ነበሩበት እንዲመለሱ የማድረግ ስራ ትልቅ የቤት ስራ ነው። ስለዚህ ትልቅ ርብርብ ይጠይቃል ማለት ነው። እንደ ጦርነቱ ሁሉ አንድ ግንባር ሆኖ ልንረባረብበት የሚገባ ነው ማለት ነው። ይህንን በማድረግ ረገድ መንግስት የሚሰራቸውን ስራዎች ይሰራል። ለምሳሌ በስራና ክህሎት ሚኒስቴር ስራን በተመለከተ ክህሎት የሚፈጠርባቸውን ስልጠና የሚፈጠርባቸውን ቴክኒክና ሙያ ተቋማት በተመለከተ እንደ መንግስት የሚሰሩ ስራዎች ይሰራሉ። ነገር ግን ችግሩ ግዙፍ ነው። ስራ አቶ የተበተነው ዜጋችን በጣም ብዙ ነው። ለዚህ ስራ መፍጠር አለብን፣ መልሰን ማቋቋም አለብን። ይሄ ትልቅ ፈተና ነው። በዚህ ላይ ርብርብ ይጠይቃል። ከዛ ባሻገር በተቋማትን መልሶ መገንባት ይጠይቃል እና ነገሮች ወደ ነበሩበት እስኪመለሱ ድረስ መተጋገዝ ይጠይቃል ማለት ነው። የተጀመረውን ይህንን አንድነትና አብሮነት ህብረተሰቡ ከጫፍ ጫፍ በጀመረው ብቻ ሳይሆን ጦርነት አንድ ምዕራፍ ነው። ከጦርነት ምዕራፍ በኋላ ያለው ደግሞ ሌላ አስቸጋሪ ሁኔታ አለ። ይህንን አስቸጋሪ ሁኔታ መቀየር ላይ ርብርብ ይጠይቃል ማለት ነው። በዚህ አጋጣሚ ይህንን ፕሮግራምም የሚከታተሉ በሀገር ውስጥም በውጭም የሚኖሩ ወገኖቻችን በተለይም በአፋርና በአማራ አካባቢ ለዜጎች ስራ የፈጠሩ የነበሩ በርካታ ተቋሞቻችን የወደሙ በመሆናቸው ስልጠና የሚሰጥባቸው በርካታ ተቋሞቻችን የወደሙ ስለሆነ እነዚህን መልሶ የማቋቋም የጋራ ጥረትና ርብርብ የምናደርግበት ነው። እንደ መንግስት በሀገር ደረጃ የሚሰራው እንዳለ ሆኖ በየተቋማቱ እንደየአካባቢው ባህሪና እንደ ጥፋቱ ልክ ደግሞ መደገፍ ይጠይቃል። የዚህ ርብርብ ጥሪ ደግሞ በየመልኩ እና በየፈርጁ የሚሆን ይሆናል ማለት ነው። በጣም ጥሩ። እነዚህ ዲያስፖራዎች ሲመጡ ከሚያደርጉት እገዛ በተጨማሪ ቅድም እርሶ ሲያነሷቸው የነበሩ ጦርነቱ ካለበት አካባቢ ተፈናቅለው ወደ ቀጣው ከተማ ሲመጡ እስከ ደብረ ብርሃን ድረስ ሲጓዙ የነበሩ ሰዎች ወደ ሀገራቸው ወይም ደግሞ ወደ ቀያቸው ተመልሰው በሚሄዱበት ጊዜ ምናልባትም የሚያጋጥማቸው ነገር የማይጠበቅ ነገር ሊሆን ይችላል። ሲሰሩበት የነበረው ቤት ወድሞ ሊሆን ይችላል። የዕለት ገቢያቸውን የሚያገኙበት ወይም የዕለት ገቢያቸውን የሚከስቡበት ስፍራ እንዳልነበር ሆኖ ሊያገኙት ይችላሉ። ግን ደግሞ መልሰው መስራት መቻል አለባቸው። ያንን ቁጭታቸውን ሁሉ በስራ ላይ መወጣት እንዳለባቸው ይታመናል። እና ምን አይነት ቁርጠኝነት ማድረግ አለባቸው እነዚህ ተፈናቅለው የነበሩ ሰዎች? እንዲሁም ደግሞ በዛ አካባቢ ያሉ የመንግስት ቢሮዎች ለእነዚህ ተፈናቃዮች እንስራ ባሉ ጊዜ ምን አይነት ድጋፍ ሊያደርጉላቸው ተመቻችተዋል? ትናንት ሀብት ንብረት የነበራቸው የደመቀና የሞቀ ሀብት የነበረባቸው ዛሬ የወደመባቸው እንኳንም አገር አልፈረሰ እንኳንም አሸባሪው ቡድን ህልሙና ቅዠቱ ተሳክቶ ኢትዮጵያ አልፈረሰች፣ አገር አልፈረሰ፣ አገር አልወደመ እንጂ ከዜሮ ተነስተው ትልቅ ደረጃ የደረሱ ዛሬም ከማንኛውም ደረጃ ተነስተው ትልቅ ደረጃ መድረስ የሚችሉ መሆኑን ማሰብ፣ መገንዘብ፣ በጣም በእርጋታና በሰከነ ሁኔታ ማየት ይጠይቃል። ይህን ለማድረግ ደግሞ ባዶ ተስፋ ሳይሆን እንደየ አካባቢው ጸጋ መንግስት የመንግስትነት ሚናውን፣ ግለሰቦች የግለሰብነት ሚናቸውን፣ ድርጅቶች የድርጅትነት ሚናቸው እና ተቋማትም እንደዛው የየድርሻችንን ልንወጣ ይገባል። ስለሆነም ይሄ የተደራጀና የተቀናጀ እንቅስቃሴ ያስፈልገዋል። በፌዴራል መንግስት ደረጃም ይሄ ይሰራል ያልኩት በዚህ ምክንያት ነው ማለት ነው። ክልሎችም የሚሰሩት ይኖራል፣ ዞኖች የሚሰሩት ይኖራል፣ ወረዳዎች የሚሰሩት ይኖራል፣ አካባቢዎች እንደዚሁ የሚሰሩት ይኖራል። ከጦርነት ውስጥ ወጥተን ከጦርነት በኋላ በሚኖረው ሁኔታ ውስጥ የሚኖረው የማቋቋም ሂደት በራሱ ፈጥኖ ለውጥ የሚመጣበትን ቶሎ ፈጥኖ መስራት፣
በመካከለኛ ጊዜ ወደ ነበረበት የሚመለሰውን እንደዛው ረዘም ያለ ጊዜ እና ከፍ ያለ በጀት ካፒታልና አቅም የሚጠይቀውንም በደረጃው ደረጃ በደረጃ ያሻሻል ከችግር የምንወጣበት ሁኔታ ይኖራል ማለት ነው። ስለዚህ በመንግስት ደረጃ በየደረጃው ልክ ጦርነቱ ትኩረት ተሰጥቶት ጦርነቱን ለመቀልበስ የተደረገውን ርብርብ በሚስተካከልና ከዛም በላቀ ደረጃ ህብረተሰብን ማቋቋም መልሶ መገንባት አንድ ቅድ ስለሆነ የመንግስት አንደኛው ትኩረት አሁን ጦርነቱን ማጠናቀቅ ይሄ ቡድን ሁለተኛ ስጋት የማይሆንበት ደረጃ ላይ ማድረስ ከዛ በመለስ ደግሞ የወደመብንን መልሶ መተካትና ወገኖቻችንን ማቋቋም መልሶ ማቋቋም ስለሆነ የማቋቋም ስራ የመገንባት ስራ ይሄ ደግሞ በሀብት በቤት በቁስ የሚገለጽ ብቻ ሳይሆን የህብረተሰቡን ስነ ልቦናና የቆየ አንድነቱና አብሮነቱን ትስስሩን የሚያጠናክሩ ስራዎች የሚሰሩበት መሆን ይገባዋል ይሆናል ማለት ነው። ክቡራቱ ንጉስ ጥላሁን ከግንባር መልስ በርካታ የቢሮ ስራዎች ያሉበት ጊዜ ሰጥተው ለዚህ ቃለ መጠይቅ ስለተባበሩን ከልብ አመሰግናለሁ። አመሰግናለሁ። ተመልካቾቻችን ከአቶ ንጉስ ጥላሁን ጋር ያደረግነው ቆይታ ያደመጣችሁት ይመስል ነበር። ሰላም።